እኛ ሁላችንም በ20ዎቹ በ30ዎቹ በ40ዎቹ ወይም በ50ዎቹ ወይም ከዛ በላይ ምን ሆነም እንኳን ወነተኛና ዘላቂ ፍቅርን ፈልጋለን። ቢሆንም ግን ብዙ ትዳሮች ፈርሳሉ። እናም ብዙ ሰዎች ለምን እንደሆነም እንኳን አያውቁም። በተሳሳተ መንገድም የመረጡት አጋር የስህተት እንደነበረ ያምናሉ። ብዙ መከራዎችን ካለፉ በኋላም እንደገና ቆም ብለው ማሰብ ይጀምራሉ። ነገር ግን የረጅም ጊዜ የጋብቻ አማካሪ ሆነው የሰሩ ባለሙያዎች እንደሚናገሩት አብዛኞቹ ሰዎች ፍቅርን የሚፈልጉት በተሳሳተ ቦታ ነው። በዚህም ከአምስቱ የፍቅር ደረጃዎች ሶስተኛው የመጨረሻው እንዳልሆነ አይረዱም። ነገር ግን ትክክለኛና ዘላቂ ፍቅርን ለማሳካት ይህ ደረጃ የመጀመሪያው ነው። ለመሆኑ ደረጃዎቹ ምንድናቸው? ደረጃ 1 በፍቅር መውደቅ። በፍቅር መውደቅ ተፈጥሮ ለሰው ልጆች የሰጠችው ዘርን የማስቀጠያ መንገድ ነው። ይህ አስደናቂ ስሜትን ይፈጥራል። ምክንያቱም እንደ ዶፓሚን፣ ኦክሲቶሲን፣ ሴሮቶኒን፣ ቴስቶስትሮንና ኢስትሮጅን ባሉ ሆርሞኖች ሰውነታችን ይሞላል። በፍቅር መውደቅ ሌላም አስደናቂ ስሜትን ያስገኝልናል። ምክንያቱም ሁሉም ተስፋዎቻችንና ህልሞቻችን በምናፈቅራቸው ሰዎች ላይ ይሆናልና። በዚህም ምኞትና ፍላጎቶቻችንን ያሟሉልናል። ልጅ ሆነን ያላገኘናቸውን ነገሮች ይሰጡናል። ከዚህ በፊት በነበረን ግንኙነት ያላሟላነውን ቃል የሚጠብቁልናል ብለን እናስባለን። በዚህም በፍቅር ለዘላለም እንደምንቆይ እርግጠኞች ነን። እናም ለዚህ ምክንያቱ ደግሞ በማናውቃቸው የፍቅር ሆርሞኖች ውስጣችን ተጥለቅልቋልና ነው። በፍቅር ውስጥ ስንሆን ልክ ጆርጅ በርናንድ ሾው እንዳለው ሁለት ሰዎች እጅግ አስገዳጅ፣ በጣም ሞኝ የሚያደርግ፣ በጣም ቅዠት የተሞላበትና በጣም ጊዜያዊ በሆነ ፍላጎት ተጽዕኖ ውስጥ ሲሆኑ በዚያ አስደሳች እብደት የሞላበትና አድካሚ ሁኔታ ውስጥ ሞት እስከሚለያቸው ድረስ እንደሚቆዩ መማማል ይኖርባቸዋል። ደረጃ 2 ጥንድ መሆን። በዚህ ደረጃ ላይ ፍቅራችን እየጠነከረ ስለሚሄድ ጥንድ እንሆናለን። ይህ ጊዜ ልጆች የምንወልድበትና የምናሳድግበት ጊዜ ነው። የልጅ ማሳደግን ደረጃ ካለፍን የጥንድነታችን ቁርኝት የሚያድግበትና ጥልቅ የሚሆንበት ጊዜ ነው። ይህ ጊዜ የአብሮነትና የመዝናናት ጊዜ ነው። አንዳችን የሌላችን ፍላጎት ምን እንደሆነ የምንማርበትና የሁለታችን የጋራ ህይወት የሚደረጅበት አልፎም ግላዊ ህይወታችንን የምናሰፋበት ነው። በዚህ ወቅት በፍቅር ወደኩ ተሰበርኩ የሚለው ልምዳችን ይቀንሳል። ከአጋራችን ጋር የበለጠ የመቀራረብ ስስራችን ይጠነክራል። በጣም ሞቅ ያለና የለሰለሰ ስሜት ይሰማናል። የወሲባዊ ህይወታችን ጥልቅ ስሜት ያለው ይሆናል። የደህንነት፣ የእንክብካቤ፣ የመወደድና የመደነቅ አይነት ስሜት ይሰማናል። እጅግ የተቀራረብንና እርስ በርስ የመጠባበቅ ስሜት ውስጥ እንገባለን። ብዙውን ጊዜ ይህ የመጨረሻው የፍቅር ደረጃ ነው ብለን እናስባለን። እናም እስከ መጨረሻው እስኪዘልቅ እንጠብቃለን። ብዙውን ጊዜ ሶስተኛውን ደረጃ መጀመሪያ መሆኑን በጭራሽ አናስተውልም። ደረጃ 3 ተስፋ መቁረጥ። ስለ ደረጃ 3 የፍቅርና የትዳር ደረጃ ማንም ተረድቶ አይነግረንም። ይህ ደረጃ የብዙ ሰዎች ትዳር የፈረሰበትና ለብዙዎቹ ግንኙነቶች የመጨረሻው መጀመሪያ ነው። ይህ ነገሮች የሚከፉበት ጊዜ ነው። ቀስ በቀስ ሊከሰት ይችላል፣ ወይም ልክ እንደ ማብሪያ ማጥፊያ ነገሮች ወደ መጥፎነት ሊቀየሩ ይችላሉ። ትናንሽ ነገሮች ሁለታችንንም ያሳስቡናል። የእንግብካቤና የመፈቀር ስሜት ይቀንሳል። የሆነ ወጥመድ ውስጥ እንዳለንና ከዚያ ማምለጥ እንዳለብን ይሰማናል። ተናዳጅና ቁጠኛ እንሆናለን፣ ወይም ተጠቂና ዝምተኛ እንሆናለን። በስራ ወይም በቤተሰብ ጉዳይ ልንወጠር እንችላለን፣ ነገር ግን እርካታ የለንም። የሆነ ጊዜ ስናፈቅሮ የነበረ ሰው የት እንደሄደ እያሰብን እንገረማለን። የነበረን ፍቅር የት እንደሄደ ሁሉ እንዳልነበረን ሁሉ እንሆናለን፣ ወይም እንዴት ብለን እንደምንመልሰው ግራ ይገባናል። ከሁለት አንዳችን መውጣት እንፈልጋለን፣ አብረን ወይም አብረናቸው ለመባል፣ ነገር ግን ያለ ቅርርብ ስሜት እናደርገዋለን። ይህ ጊዜ በአካል በአእምሮና በነፍስ የምንታመምበት ጊዜ ነው። ይህ ጊዜ ከሁለት አንዱ ወይም ሁለቱም ህመም የሚያጋጥማቸው ጊዜ ነው። ተደራራቢ ችግሮች የሚያጋጥሙበት ጊዜ ነው። እጅግ ፈታኙና ብዙ ትዳሮች የሚፈርሱበት፣ ነገር ግን
ተስፋ መቁረጥ ፈጽሞ የማያስፈልግበት ጊዜ ነው። በሲኦል ውስጥም እንኳን ቢሆን መንገድህን እንዳታቆም የሚሉን አባባል መጠቀም የምናስታውስበት ጊዜ ነው። ይህ አባባል ለዚህ ደረጃ በቂ ማሳያ ነው። የዚህ ደረጃ አዎንታዊ ጎኑ ስለኛና አጋራችን የነበረንን ቅዠት ያጠፋልናል። አብረን የምንኖረውን ሰው እኛ ፍጹም አድርገን እንደሳነው ሳይሆን በትክክል የበለጠ እንድናፈቅረውና እንድናደንቀው ያደርገናል። ይህ ደረጃ የፍቅር ቅዠትን አጥፍቶ እውነተኛውን ለመኖር እጅግ ጥሩ የሆነ ድልን የሚሰጥ ሆኖ እናገኘዋለን። ደረጃ 4 እውነተኛና ዘላቂ ፍቅርን መፍጠር። የደረጃ 3ን ደስታን የሚነጥቁ ነገሮች መጋፈጥ አንዱ ጥቅሙ የህመማችንንና የግጭቶቻችንን መንስኤዎች ምን መሆናቸውን የምናውቅበት መንገድን መክፈቱ ነው። ብዙውን ጊዜ በውጤታማ ቤተሰብ ያለማደግና ቤተሰብ ውስጥ የነበሩ ችግሮች የኛን የፍቅር ህይወትም የሚበጠብጡና ሁላችንም የየራሳችን ቁስል ማከም እንዳለብን የሚጠቁመን ነው። በዚህ ላይ በተከታታይ የተሰሩ ጥናቶች እንደሚያመለክቱት በልጅነት የደረሰ ሰቆቃ ወይም ጉዳት በአካላዊ፣ በስሜታዊና በግንኙነት ህይወት ላይ ከፍተኛ ተጽዕኖ ያሳድራል። ስለሆነም ባልና ሚስት እርስ በርሳቸው ያለባቸውን የኋላ ቁስል መጠጋገን ይኖርባቸዋል። ይህንን ሲያደርጉ የጠፋው ፍቅር፣ ሳቅና ደስታ ተመልሶ ማበብ ይጀምራል። በዚህም ሁለቱም ከተለያየ ችግር ውስጥ የመጡና በዛ ያለፉ ድንቅ ፍጥረታት በጋራ በመሆን የልጅነት ቁስሎቻቸውን በጋራ በፍቅር የሚያክሙ ይሆናሉ። በዚህም ሙሉ ማንነትን ተቀብሎ ከሚያፈቅር ሰው በላይ ምንም የሚያስደስት ነገር አለመኖርን ይረዳሉ። እነዚህ አይነት ሰዎች ጎጂ ባህሪ ቢኖርባቸውም እንኳን ካለማፍቀር የመጣ እንዳልሆነ ይረዳሉ። አጋራችንን በተረዳንና በተቀበልናቸው ቁጥር ራሳችንን የበለጠ በጥልቀት ማፍቀር እንዳለብን እንማራለን። ደረጃ 5 ዓለምን ለመለወጥ የሁለቱን ኃይል መጠቀም። ዓለም በጥሩ ሁኔታ እየሰራ አለመሆኑን ማንም ሊያስታውሰን አይገባም። ሁልጊዜም የማያባራ ጦርነትና ግጭት እንዳለን እንረዳለን። የዘር ግጭት በሁሉም ቦታ አለ። የሰው ልጆች ይህን ተቋቁመው ወደፊት መቀጠላቸው ሁሉ ያሳስበናል። እናም ጥያቄው በሁለት ጥንዶች መካከል፣ ለዚያውም በሚፋቀሩ ሰዎች መካከል ሰላምን ማስፈን ካልቻልን እንዴት ለሁሉም ሰው የሚሆን ሰላምን ማስፈን እንችላለን የሚለው ነው። ነገር ግን በሁለት ሰዎች መካከል ያለውን ልዩነት ተቋቁሞ እውነተኛና ዘላቂ ፍቅር መገንባት የሚቻል ከሆነ እነዚህንም ሁለት ሰዎች ለእውነተኛና ዘላቂ የሆነ ፍቅር ለዓለም እንዲሆን አብረው መስራት እንዲችሉ ማድረግ እንችላለን ማለት ነው። እናንተስ ምን ታስባላችሁ? ሰላም።